በዘንድሮ በጀት ዓመት በ1700 ሄክታር ማሳ ላይ የሚገኝ ያረጀ ቡና ለመጎንደል መታቀዱን የወላይታ ዞን ግብርና መምሪያ አስታወቀ። የቡና ጉንደላ የቡና ምርትና ምርታማነትን ለማሳደግ ያለው ፋይዳ የጎላ በመሆኑ በትኩረት ይሰራል ያሉት የመምሪያው ኃላፊና የዞኑ ምክትል አስተዳዳሪ አቶ መስፍን ዳዊት ናቸው። በዞኑ ያረጁ የቡና ዛፎችን እድሳት የማብሰሪያ መርሃ ግብር በቦሎሶ ሶሬ ወረዳ ተካሂዷል። በስፍራው የነበረው ሰይፉ ሳሙኤል ተጨማሪ አለው። ኢትዮጵያ የቡና ተክል የተገኘባት ሀገር ብትሆንም ከዘርፉ ማግኘት የሚገባትን ያህል ጥቅም እያገኘች እንዳይደለ መረጃዎች ይጠቁማሉ። ለዚህ ደግሞ የቡና ልማትን ማጠናከርና የአርሶ አደሮችን ኢኮኖሚያዊ ጥቅም ማረጋገጥ አስፈላጊ በመሆኑ መንግስት በቡና ልማት ላይ ትኩረት ሰጥቶ እየሰራ ይገኛል። በዚህ መሰረት ዞናዊ የሆነ የ2016 ዓ.ም ያረጁ ቡና ዛፎችን የመጎንደል ስራ ማስጀመሪያ ንቅናቄ መርሃ ግብር በወላይታ ዞን ቦሎሶ ሶሬ ወረዳ ጥዮሄን በቾ ቀበሌ ተካሂዷል። በመርሃ ግብሩ ላይ የተገኙት የወላይታ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ መስፍን ዳዊት ከ1700 በላይ ሄክታር ማሳ ላይ ያሉ ያረጁ የቡና ዛፎችን የመጎንደል ስራ እንደሚከናወን ገልጸዋል። ቡና ጉንደላ ብለን ስንል እድሜው ከ30ና በላይ የሆነ ቡና ካለ ያረጀ እየመጣ ስለሆነ ምርትና ምርታማነቱም እየቀነሰ ስለሚመጣ በአዲስ መልክ በአዲስ ኃይል ቡናው እንዲወጣ የመጎንደል ወይም የግረዛ ስራ ያስፈልጋል ማለት ነው። ሳይንሱን በጠበቀ መልኩ የባለሙያ ምክርን ሀሳብ አርሶ አደሩ ወስዶ ከፀሐይ መውጫና ከፀሐይ መግቢያ ዞር አድርጎ በግዘው ቡናው እንግዲህ የተጎነደለው ያቆጠቁጣል፣ ይወጣል። ያንን ደግሞ በአንደኛው ገረዛ አድርገናል። ነቀላ ያደረግነው ሙሉ በሙሉ ምርት ማይሰጥና ያረጀ በብሻ የተጠቀውነ ሙሉ በሙሉ ያንን ነቅሎ አስወግዶ በሌላ መተካት ስራ ሰርቶ የቡና ማሳውን በጥሩ እንክብካቤ አድርጎ አርሶ አደሩ እንዲጠቀም የማድረግ ስራዎች በአግባቡ እየተሰሩ ናቸው። የቡና ምርትና ምርታማነትን በማሳደግ የወላይታ ቡና በዓለም ገበያ ላይ ተወዳዳሪ የሆነበትን ደረጃ አስጠብቆ እንዲቀጥል በትኩረት እየተሰራ መሆኑን የተናገሩት ደግሞ የወላይታ ዞን የመንግስት ረዳት ተጠሪ አቶ ተመዝገን አለማየሁ ናቸው። የወላይታ ቡና ከዚህ ቀደም በስዳማ ሲ ቡና ካታጎሪ ስር ሆኖ ለዓለም ገበያ ሲቀርብ የነበረው ባለፉት 2-3 ዓመታት የወላይታ ብራንድ የራሱን ይዞ ለዓለም ገበያ እያቀረብን እንገኛለን። ይህንን በስፋት ለማስቀጠልና የዓለም ገበያ ላይ ያለንን ድርሻ ከፍ ለማድረግ የቡና ልማቱን ጎን ለጎን በስፋት ማስኬድ ስለሚያስፈልግ ቡናን አንድም አዳዲስ ችግኞችን በመትከል የቡና ማሳ ሽፋን መጨመር ላይ የሚሰራው እንዳለ ሆኖ ያረጁ ቡናዎችን ዛሬ በምንሰራው መልክ በመጎንደል ምርታማነትን እንዲያሳድጉ ለማድረግ የሚሰሩ ስራዎች እጅግ መሰረታዊ ስለሚሆኑ ያንን መነሻ አድርገን ነው ይህንን ንቅናቄ ያስጀመር ነው። በወላይታ ዞን ግብርና መምሪያ የቡናና ቅመማ ቅመም ጽህፈት ቤት ኃላፊ አቶ ክፍለ ታውሌ በበኩላቸው ከዚህ በፊት በዞን ደረጃ የቡና ጉንደላ ስራ ተከናውኖ ውጤታማ እንደነበረ ተናግረው አሁንም ይህንን ተግባር በሁሉ አርሶ አደሮች ዘንድ ተደራሽ የማድረጉ ተግባር ይከናወናል ብለዋል። አሁን ያለንበት ማሳ ያው 2014 ላይ ጉንደላኛ ያካሄድንበት ቦታ ነው። በዚህ አርሶ አደር ማሳ ላይ 200 እግር ቡና ነው አንድ ቀን ነው የተጎነደለው። 2015 ከርሞ 2016 ቢያንስ የአምስት ዓመት ያረጀ ቡና የሰጠውን ምርት ነው ይሄ ቡና የሰጠው። ስለዚህ ለውጡ በጣም ከፍተኛ መሆኑን አርሶ አደሩም እየተማረ ያለበት ሁኔታ አለ። እየጎነደልን እየተካን ሙሉ በሙሉ ወደ ጉንደላ አርሶ አደር ማሳ እንዲገባ የማድረግ ስራዎቹን በእኛ በኩል እየሰራ ነው ያለ ነው። የቦሎሶ ሶሬ ወረዳ ዋና አስተዳዳሪ አቶ አያኑ በረጋ እንደገለጹት በወረዳቸው የቡና ጉንደላ በስፋት እየተከናወነ መሆኑንና ዘንድሮም ስራው በሁሉም ቀበሌያት እንደሚሰራም ጠቁመዋል። አርሶ አደሩ ጅማሬው አካባቢ በጣም ሲያስቸግር ነበር። የኔ ቡና ተቆርጦ አካባቢው በረሃው ነው። ከኔ ጋር እድሜ ጠገብ የሆኑ አብረን አድገን እኔ በህይወት እያለሁ ቡና ሲቆረጥ ለማየት አልፈልግም የሚል አመለካከት ነበር። አሁን ከዛ ወጥቶ በዛው ኩታ ገጠም እርሻ ያላቸው ሰዎች አንዱ ከሌላው እየተማሩ ከቀበሌ አልፎ ነገሩ እየተቀጣጠለ እየሄደ ያለበት ሁኔታዎች እንዳሉ አይተናል። የቡና ጉንደላ ስራ በአገባቡ ከተከናወነ በሁለት ዓመታት ውስጥ ውጤት እንደሚሰጥ የተናገሩት የወረዳው አርሶ አደሮቹም ለስራው ውጤታማነት በርትተው እንደሚሰሩ ገልጸዋል። መጀመሪያ በመጥረቢያ ነው የምንቆርጠው። ያ ደግሞ እንደገና ስሩን ሰዶ እንደገና ያድግ ይደግ አናቅም፣ ግን በመጥረቢያ ቆርጠን ነው የምንጥለው። አሁን ደግሞ በመጋዝ በኬሚካል የተለያዩ ማቴሪያሎች አሉ፣ በእነሱ ነው የምንጠቀመው። በፊት እንደውም ብሎ እምቢ ብሏል አፈራ።
أرجيتوال يدرك أناو أهون لذي مفتي من فلقو أهون نجراتو أستمراتو تدستنال قبتونال أهون إنسرالنا ودفيتو من أنتينيا منيا ያረጁ የቡና ዛፎችን በመንቀልና በመጉንዳል በቀጣይ ክረምት 6.9 ሚሊዮን የቡና ችግኞችን ለመትከል ዝግጅት መደረጉም ተጠቁመዋል። ካንደኛ እስከ 22ኛ ዙር ድረስ ያልተከፈለ ከ100 ሚሊዮን ብር በላይ ውዝፍ የሊዝዳ አለኛለ የወላይታ ሶዶ ከተማ አስተዳደር በተመሳሳይ ንግድ ፈቃድ ሳይኖራቸውና ፈቃዳቸውን ሳያሳድሱ የሚነግዱ ነጋዴዎች ቁጥርም በከተማው የውስጥ ገቢ አሉታዊ ተጽዕኖ መፍጠሩን ነው ከንቲባ ጀገና ይዛ ከወላይታ ቴሌቪዥን ጋር በነበራቸው ቆይታ የተናገሩት። በከተማው የንግድ ስራ ላይ የሚስተዋለውን ህገወጥነት ለማረም የተጀመረው ርብርብ ተጠናክሮ እንደሚቀጥልም ከንቲባው አስመረውበታል። ትንታኔው የባህሉ ታደሰ ነው። ከሰሞኑ በወላይታ ሶዶ ከተማ በንግዱ ስርዓት ላይ ያለን ብልሽት ለማረምና ለማክሰም በተጀመረ የዘመቻ ስራ ያለ ድረሰኝ ግብይት የሚፈጽሙትን አሰራርና ደንብ በሚፈቅደው ለግ ተጠያቂ የማድረጉ ተግባር ተጀምሯል። ስለ ጉዳዩ ከጣቢያችን ጋር ቆይታ ያደረጉት የከተማዋ ከንቲባ ተጀገና አይዛን ወላይታ ቴሌቪዥን በተለያዩ ጉዳዮች አጠይቋል። በከተማው ሚስተዋለው የንግድ ስርዓት ብልሽት ያለ ድረሰኝ ግብይት መፈጸም ብቻ ነውን ሲል የንግድ ስርዓታችን በብዙ መልኩ ችግር ያለበት ነው። በብዙ መልኩ የሚገለጽ ህገወጥ ንግድ ያለበት ማገር ነው ወይም ከተማ ነው። የከተማ ወላይታ ሶዶ የንግድ ምርትነቷ እንደተጠበቀ ሆኖ ለዘመናት የዘመነ የንግድ ስርዓትን አላነበረችም። ህጋዊ ሰውነት የሌላቸው ንግድ ፍቃድ እንኳን ያለውጡ በርካታ ህገወጥ ነጋዴዎች ስለመኖራቸው ጣቢያችን በተለያዩ ጊዜያት መረጃዎች ደርሰውተም ነበር። የከተማ አስተዳደሩስ ይህንን ጉዳይ እንዴት ገምግሞታል? ከንቲባ ጀገና አይዛ የደቡብ ኢትዮጵያ ክልል የፖለቲካና ያስተዳደር ማዕከሏ የባለሰባት በሯና የወላይታ ዞን መናገሻ ከተማ ወላይታ ሶዶ ከንቲባ ናቸው። ከፍተኛ የሆነ የንግድ እንቅስቃሴ ያለባቸው ተቋማት ንግድ ፍቃድ የሌላቸው አሉ። አንዱ የህገወጥነት መገለጫ ነው። አንድ ነጋዴ ነኝ ብሎ ከትንሽ እስከ ትልቅ የንግድ ተቋም ከመክፈቱ በፊት አስቀድሞ መጨረስ ያለበት የንግድ ፍቃድ ጉዳይ ነው መሆን ያለበት። በዚህ ደረጃ አይደለም እየመራ ነው የመጣ ነው። ሶ ህገወጥ ንግድ አለ። ህጋዊ ሰውነት ሳሟላ ወደ ንግዱ ዓለም የተቀላቀለ በርካታ ነጋዴ አለ። ይሄ የዚህኛው ህግ ማስተማሪያ አንዱ አጀንዳ ተደርጎ የተወሰደ ነው። የንግድ ስርዓቱ የዘመነ አይደለም ስንል ሌላ ሀቅ በዋቢነት በማቅረብ ነው። የንግድ ፍቃድ ከመያወጡት ባሻገር አንዴ ባወጡት ለአመታት ሳያሳድሱ የሚሸቅጡበት ለምን አላሳደሳችሁም ሲል ተከታትለው የማያቀናቸው መዋቅር ያለበት ስለመሆኑ ወላይታ ቴሌቪዥንም ያነሳል ከንቲባውም ይጋራሉ። ሌላኛው ህገወጥነት የሚገለጸው ለዘመናት እየነገደ የቆየም የዘመኑን ንግድ ፍቃድ ያለ ማስጀግር አለ። ያ ማለት ነው ያለ ማሳደስ ይግራል። እሱም ሌላኛው ህገወጥ ስራ ነው። ይሄኛውም ግብረ ኃይል በገባበት ይሄኛውንም ቼክ አድርጎ ይወጣል። ያልታደሰ ንግድ ፍቃድ ያዘ ሰው በነጻነት ንግድ ስራውን ማንቀሳቀስ የሚችልበት እድል የለውም። ምን ከለከለው? እኛ አይደለንም አሰራሩ ነው። ንግድ ፍቃድ ሳይኖር የሚነግደው ነጋዴ ሊኖር አይችልም። ምን ከለከለው? እኛ አይደለንም አሰራር ነው የሚከለክለው። ይሄን ይዘነዋል። ከደራው ንግዳቸው ከሚያንቀሳቅሱት ሀብትና ከሚያገኙት ገቢ አንጻር አይደለም በዘርፉ ያለ ባለሙያ መንገደኛ ሁሉ የሚታዘበው እነት ደረጃ ሀለይታ ሀላይ መገኘት ሲገባቸው ሀመሮ ሀላይና ለላይ የሚዳክሩ የንግድ ተቋማት ከጀርባቸው የደደረ የሌብነት ድርስ ለመኖሩ ያመላክታል። ከንቲባ ጀገና ሂሳም ያክሉበታል። ደረጃ ሀለይታ ሀላይ መኖር ያለበት በሌላ ያለ ደረጃ ሌላ መኖር ሲገባው ሀመሮ ሀላይ ያለ ይሄ ትክክል አይደለም። ኮምፕሊት ልክ አይደለም። ስለዚህ አንዱ ይታረም ብለን ብዙዎችን በዚህ ማይቀፍ ውስጥ አይተን ለማረም ሞክረናል። ደረጃቸውን እንዲያሻሽሉ ካፒታላቸው በትክክል ታይቶ አሰራር የሚፈቅደውን ያሟሉ። ነገር ግን ከደረጃቸው በታች ሆነው ያሉትን ወደ ደረጃቸው እንዲመጡ የማድረግ ስራ ሰርተናል። ከሞላ ጎደል ግን አሁንም ብዙ ባክሎግ አለብን። የተወዘፉ ከደረጃቸው በታች ሆነው ያሉ ነጋዴዎች አሉ። ይሄንን አሰራን ጠብቀን ደግሞ ወደ ደረጃቸው እንዲመጡ እየሰራን ያለነው ስራ አጠናክረን የምንቀጥለው ይሆናል። ሁሉም ሰራተኛ ከዚህ ከብልሹ ንግድ ስርዓት ጎን የቆመ አይደለም። ሁሉም ደግሞ በጤናማ ንግድ ስርዓት ውስጥ እና ያንን ሰፖርት አድርጎ ትክክለኛ የሆነ
የገቢ ስርዓት እንዲኖር የሚያደርግ ነው ብሎም ወሰድ አይቻለም። እዚህ በሚዲያም በተለያየ መልክ ለመናገር የማይመቹ እስከ ቅርብ ጊዜ ድረስ የወሰናቸው እርምጃዎችን እናንተም ተታስተውታል። ሌላኛው ሁለት አሶዶ ለተሻገር በከንቲባዋ ጀግና ጀግና ወደ ተግባረ ገባበታል ያለችበት የከተማዋ ማነቆ የግረኞችን መንገድ ወደ ገበያ መደብር የቀየረባትን የጎዳና ላይ ንግድ ነው። የመንገድ ዳር ንግድም ቀላል አይደለም እንደኛ ከተማ። ሌላኛው ህገወጥነት ነው። መንገድ ዳር ወከዎች ባጠቃለ እየተዘጉብን ነው። መኪና መንገዶችም ጭምር ለማስጋት የሞከር ህገወጥ ንግድ አለ። እሱ በዚህ ማይቀፍ ውስጥ የምታይ ነው። ምታረም ነው መስተካከል ነው። መስተካከልም ያለበት ጉዳይ ነው። ይሄን በትክክል እናውራ ካልን መንገድ ዳር ላይ ተቀመጡት የራሳቸው ብቻ ይዞ የወጡት አይደሉም። አለ የሚባል ነጋዴ ንግድ ፍቃድ በእጁ ያለው ትልቅ ቡቱክ ያለው ግን ደግሞ በሌላ በተከጠረ ሰው የራሱን ወደ መንገድ ዳር ይዞ ወጥቶ ሽጠው ውሎ መልሶ ለሱ ለራሱ ዲሰት የሚያደርጋል። ይሄም በጣም አሳፋሪ የንግድ ስርዓት ነው መሆን የለበት። ከሱ ጋር ተያይዞ ከሌሎች አጉራባች ወረዳዎችና ከተማዎች መጥቶ መንገድ ዳር ላይ መንገድን ዘግቶ ንግዶ ውሎ ደግሞ አመሻሽ ላይ ወደየ ከተማቸውና ወደ ወረዳቸው የሚመለሱም አሉ። ተገቢ ያልሆነ ስራ ነው እሱ። ስለዚህ በእንደዚህ አይነቶች ላይ ተገቢ የሆነ እርምጃ መውሰድ በዚህኛው ማይቀፍ ውስጥ የሚታይ ነው የሚሆነው። ከግሉ የንግዱ ማህበረሰብ ሻገር በማለት ከተማዋ በተለያዩ ርዕሶች ገቢ ከመታመነጭበት አንዱ የሊስ ኪራይ ክፍያ ነው። ከንቲባ ጀገና ይዛ እንደሚሉት የውላይታ ሶዶ ከተማ ከአንደኛ የሊስ ጨረታ እስከ 22ኛው ድረስ ያልተሰበሰበ ከ100 ሚሊዮን ብር በላይ ውዝፍ የሊስ እዳ በየቤቱ ተከማችቷል። የጣሪያና ግድግዳ ግብሩን ሳይካተት በከተማችን ያለው ልሰበሰብ የሚገባው ወደ ሀብት ሊቀየር የሚገባው የገንዘብ ምንጭ ከንግድ ስርዓት ብቻ ጋር መገናኛ አይደለም፣ ከመላው ከተማችን ነዋሪዎች ጋር መገናኛል። ከነጨምሮ አንዱን ባነሳላችሁ የሊዝ ዳ ማንሳት ይቻላል። እዚህ ከተማ ላይ በርካታ የሊዝ እዳ ገንዘብ አለ፣ ውዝፍ የሊዝ እዳ ገንዘብ አለ። ይሄን ከቅርብ ጊዜ ወዲህ መረጃዎችን አደራጅተን መጠየቅ የሚገቡትን ወደ መጠየቅ ተነግሮላቸው ባቀረብነው ጥሪ መሰረት ደግሞ በፈቃደኝነት መጥቶ የሚከፍሉት እንዲከፍሉ አድርገን እየሰራን ያለንበት ሁኔታ አለ። ከ100 ሚሊዮን ብር በላይ የሊዝ እዳ ውጪ አለ የተወዘፈ። ከሊዝ ከአንደኛ ዙር እስከ 22ኛ ዙር ድረስ ያለውን አጠቃላይ ሰብሰብ አድርገን ስናይ ከ100 ሚሊዮን ብር በላይ የሊዝ እዳ ውጪ አለ። ይህን መሰብሰብ ለኛ ለአመራር አካላት ለኛ ለሰክተርና ለአጠቃላይ ባለሙያዎች ይህንን መሰብሰብ ወደ ሀብት መቀየር ለከተማችን እድገት ወሳኝ በሆኑ መሰረተ ልማቶች ላይ ኢንቨስት ማድረግ አጠቃላይ የህዝባችን አጀንዳ መሆን አለበት። መሬት ወስቶ የሊዝ እዳ ያለባቸው አካላት በሙሉ በፈቃደኝነት ለዚች ከተማ ያለውን ወይም ያላቸውን አለኝታ በትክክል በማሳየት መቶ ክፍያውን ከራሳቸው የሚጠበቀውን ፈጽሞ በከተማችን ፈጣን እድገት ላይ ታሪካዊ አሻራቸውን እንዲያሳርፉ ጥሪያን ለማስተላለፍ ይፈልጋሉ። ሌሎች ጉዳዮችም ጣሪያ ግድግዳ ጋር፣ አከራይ ተከራይ ጋር፣ ከታፔላ ጋር፣ ከመሰል ገቢ ሪሶች ጋር ሁሉንም የከተማችን ህብረተሰብን አድሬስ የሚያደርጉ ሊሰበሰቡ የሚገቡ ውዝፍ እዳዎች አሉ። እነኝን ደረጃ በደረጃ እንዲከፍሉ አድርገን እየድን ያለንበት ሁኔታ አለ። ይህን እኛም አጠናክረን እንቀጥላለን። ህዝባችን በዚህ ጉዳይ ተባባሪ ይሆናል የሚለውን እንደ ከተማ አስተዳደር በሙሉ እናምናለን። ከሰሞኑ የወላይታ ሶዶ ከተማ አስተዳደር በከተማው የሚስተዋለውን ህገወጥ የግብይት ስርዓት ለማረም ተጠያቂነትን የማስፈን ተግባር ጀምሯል። ከተማዋ በራሷ ገቢ የምትተዳደር በመሆኑ ያላትን አቅም አሟጣ ለልማት ታውል ዘንድ የተጀመረው ህግ የማስከበር ዘመቻ ተጠናክሮ እንዲቀጥል ነው አስተያየታቸውን ለወላይታ ቴሌቪዥን የሰጡ የከተማዋ ነዋሪዎች የተናገሩት። ማህበረሰቡም ለተገለገለበት ግልጋሎት ደረሰኝ በመቀበል ህገወጦችን በማጋለጡ በኩል የድርሻውን እንዲወጣም ጠይቀዋል። ትሁን ዘለቀናት ያነጋገረቻቸው በከተማችን ላይ ለሚሰሩ ልማቶች
አጠቃላይ ለሚሰራው ልማት ብቻም ሳይሆን ለመንግስት ሰራተኛ ደሞዝን ለመክፈል ከተማው በግብር አሰባሰብ ላይ እየሄደ ያለው ንቅናቄ በጣም የሚያስመሰግን ነው። በሶዶ ከተማ ላይ አሁን እየተሰራ ያለው ነገር ሰው በነቀስ ወጥቶ ለሌላ ነገር አይደለም መንግስት በዚህንም የጀመረው ለልማት ለሀገር እድገት አሁን መንግስት ሰራተኛ ከዛ አግኝቶ ደሞዝ ይከፍላል ከዛ አግኝቶ የተለያየ ልማቶች ይሰራሉ። ስለዚህ ስለሚሰራ ማንኛውም ሰው ግብር ላይ መሳተፍ አለበት የምለው የምል ሐሳብ አለኝ። በአብዛኛው እንግዲህ የሶዶ ነዋሪዎች ለመንግስት ግብርን ያልከፈሉ በርካታ ግለሰቦችም ስላሉ ግብር መክፈል እንደገና ደግሞ ለአንድ ዜጋ የዜግነት ግዴታም ስለሆነ ውዝፍ ያለባቸው ሰዎች ግብርን በአግባቡ መክፈል አለባቸው። ግንዛቤው ያላቸው የሚጠበቅባቸውን ግብር ከህብረተሰቡ ሰብስቦ የሚያስገቡትን ቫትም ይሁን ወቅቱን ጠብቆ ፈቃድ በማሳደስ እንደገና ግብር አመታዊ ግብራቸውን ጠብቆ የማይከፍሉ አሉ። እነዚህ አካላት አሁን ከምናነሳውም ነገር አንጻር ምናልባት የግንዛቤ ክፍተትም ካለ አሁን ከምናነሳቸው ነገሮችም ተነሳው ወቅቱን ጠብቀው የሚጠበቅባቸውን ግዴታ መወጣት አለባቸው። እነዚህን ከኛ የሚጠበቀው ማድረግ ስንችል ነው ተጨማሪ የልማት ጥያቄዎችን መጠየቅ ምንችለው። የተጀመረ ስራ አለ። ግንዛቤ መፍጠር፣ የመምከር ደረጃ በደረጃ የመቅጣት በዛም ማይታረሙ ከሆነ በህግ ጭምር ተጠያቂ እስከሚሆኑ ድረስ እርምጃ እየተወሰደ ያለውና ይሄ የኛም አቋም ነው። ያው የግብር ንቅናቄ ጥሩ ነው፣ ያው የሚደገፍ ነው። አንደኛ ሁሉም ሰው የመንግስት ግብር የመክፈል ግዴታ አለበት። እስካሁን በታማኝነት በየወሩ እየከፈለ ያለው መንግስት ሰራተኛ ነው። የመንግስት ሰራተኛ ያው በታማኝነት እየከፈለ ነው ያለው። ከነጋዴ ጋር በተያያዘ መንግስት ሰራተኛ ብቻ ሳይሆን ነጋዴዎቹ ሁሉ ከታች እስከ ላይ ያሉት ነጋዴዎች በተመዝጋቢም ደረጃ ሀምሮሃ እስከ በተመዝጋቢ ያሉት ነጋዴዎች ግብሩን ለመንግስት በታማኝነት የመክፈል ግዴታ አለበት። አሁን እንደተጀመረው ይሄ ንቅናቄ በጣም የሚደገፍ ነው፣ መቀጠል አለበት። እንደዚህ ህዝቡ ለመንግስት ከራሱ የሚፈለገውን የማድረግ ግዴታ አለበት። ከዚህ ጋር ተያይዞ አሁን በሶዶ ከተማ የተጀመሩ እንግዲህ ሶዶ ከተማ እንደምናውቀው አንደኛ የአዲሱ ደቡብ ኢትዮጵያ ክልል የፖለቲካና የአስተዳደር ማዕከልም ነች። ብዙ እንግዶች የሚገቡባት ነች። ልማት ያስፈልጋታል። በዚህ ከተማ ውስጥ የሚተዳደሩ የመንግስት ሰራተኞች አሉ። ስለዚህ ለመንግስት ሰራተኛ ደግሞ የሚተዳደረው በደሞዝ ነው። ይሄን ደግሞ ነክቶ አሁን መዋቅሩ የከተማ ካንቲባውንም ጀምሮ የከተማ አስተዳደሩ የጀመራቸው ስራዎች እጅግ በጣም እንደኔ ማንም ሰው የሚደግፈው ተጠቃሚ ህብረተሰብ ደረሰኝ ሲጠይቅ ያለ መስጠትም ሁሉ አለ። በእያንዳንዱ እንቅስቃሴ ደረሰኝ የማይቆረጥ መሆኑን ከተማው ተረድቶ ደረሰኝ እንዲቆረጥ በተቆረጠው ልክ ደግሞ ተሰብስቦ ለመንግስት ካዜና ገቢ እንዲደረግ ተለያየ ንግድ ቦታዎች አሉ። ሰው በተጠቀመው ልክ ላይ ደረሰኝ ጠይቆ አንዳንድ ነገሮችን ጠይቆ ብር ሲሰጥ በፐርሰንት ዝም ብሎ ነው። ያው 15% ሲባል ለግለሰቡም ገቢ አይሆንም። ለግለሰቡም ተጠቀደ ግለሰቡ ከተይዞ ይወጣል፣ አውጥቶ ይሰጣል። አውጥቶ ሲሰጥ ለግለሰብ ለዛ ለሻጩ ብቻ ነው ተጠቃሚ የሚሆነው እንጂ ገዢውም መንግስትም በዛ መሃል ላይ ተጠቃሚ አይደለም። ስለዚህ 15% በመሃል ላይ እንዳይጠፋ ደረሰኝ መጠየቅ የተለያየ ነገሮች ላይ ግብር ላይ መሳተፍ ማለት ለሀገር እድገት ስለሆነ ማንኛውም ሰው በዛ እንትን ላይ መሳተፍ ጥሩ ነው። ሶዶ የንግድ እንቅስቃሴ በሰፊው የሚካሄድባት ከተማ ናት። በዛ ልክ ኢኮኖሚው ደግሞ ከሚንቀሳቀሰው የኢኮኖሚ ማመንጨት የሚችለውን ግብር መሰብሰብ መቻል አለበት። መንግስት የሚጠበቀውን ቀጣይ ደግሞ የልማት ስራዎችን መስራት መቻል አለበትና የተጀመሩ እንቅስቃሴዎች ተጠናክረው መቀጠል አለብን። ከመንግስት ጎን እንቆማለን። የሚጠበቅብንን ከኛም ደረሰኝ በምንጠቀመው የትኛውም የአገልግሎት ስፍራ ላይ ደረሰኝ ጠይቀን እንወስዳለን። ህብረተሰቡን በዚህ ልክ ግንዛቤውን አሳድጎ ለየትኛውም አገልግሎት ለሚጠቀመው አገልግሎት ደረሰኝ መጠየቅ መቻል አለበት። ይህን በማድረግ ነው የሚጠየቁ የልማት ጥያቄዎች ወቅቱን ጠብቀው ምላሽ እንዲያገኙ ማድረግ የምንችለውና እቃ የሚገዙ ሰዎችም መብት አላቸው፣ ደረሰኝ መጠየቅ አለባቸው። ሰው ተጠቅሞ ሻይ ቡናም ተጠቅሞ እቃም ገዝተው ብዙ ከፍታል ያለውን ገንዘብ ገዝተው ደረሰኝ ሳይጠይቁ ዝም ብሎ ይሄዳል።
ይሄንም ህብረተሰቡ ግንዛቤ ለህብረተሰቡ መኖር አለበት ለነጋዴ ብቻ ሳይሆን ሁሉም ጋር አንዳንድ ሰው ተጠቅሞ ደረሰኝ አይጠይቅም ዝም ብሎ ብሩን ከፍሮ ይሄዳል ተጠቃሚዎች ሆቴሎች ገብተን ምግብ ቤቶች ገብተን ሱቅ ገብተን የባት ደረሰኝ መጠየቅ አለብን ዝም ብለን እንወጣለን ለምንድን ነው የምንወጣው አንተ ራስህ የከፈልክ ባታ አይጠይቅም የመንግስትን ግብር እንድከፍል አታደርገው ስለዚህ ከተጠቃሚዎችም ችግር አለብን ተጠቃሚዎች ከነም ጀምሮ በገባንበት ሁሉ ደረሰኝ መጠየቅ መልመድ አለብን ይሄ በአንዳንድ ከተሞች በኢትዮጵያ ውስጥ እጅግ በጣም እየተለመደ ነው ስለዚህ ይህንን ጉዳይ ተጠቃሚዎችም ግብር ከፋዮችም በወቅቱ እንዲከፍሉ የማድረግ ስራ ተጠናክሮ መቀጠል አለበት ያረካ ከተማ ገበያ ወደ ቀድሞ ስራው ቢመለስም ስራ ያልተጀመረባቸው ሼዶች መብዛት ለንግድ እንቅስቃሴያችን እንቅፋት ሆኖብናል ይላሉ የከተማው ነጋዴዎች የከተማው ንግድና ገበያ ልማት ጽፈት ቤት ስራ ያልጀመሩትን ሼዶች በመለየት ፍላጎት ላላቸው ነጋዴዎች አስረክባለሁኝ ሲል የከተማው ከንቲባ አቶ ደመቀ ደጀኔ በበኩላቸው በገበያ ቦታው የተስተዋሉ ጉድለቶችን ለመቅረፍ በትኩረት እንደሚሰሩ ነው ያመለከቱት የዜናው ባለቤት ቤተልሔም አብርሃም ናት ባረካ ከተማ የገበያ ስፍራ በ2015 ዓመተ ምህረት የእሳት አደጋ ማስተናገዱ የሚታወስ ነው። በጊዜው በርካታ የንግድ ተቋማትና ንብረቶች መውደማቸውም ይታወቃል። የከተማው አስተዳደር ከዞኑ ጋር በመቀናጀት የነጋዴው ማህበረሰብ ጥያቄ ሆነውን የመነገጃ ቦታ መልሶ የማቋቋም ስራ ሰርተውላቸው ወደ ቀድሞ ስራቸው መመለሳቸውን የሚናገሩት ያረካ ከተማ ነጋዴዎች ለተደረገላቸው ነገር ምስጋና ማቅረባዋል። በዛን ሰዓት ለኛ ሰጥተውናል ቦታ ሰጥተውን ተቃጥኑብና ንብረታችን ጠፍቷል ግን አላህ ይስጣቸው ሰርተውልናል በዛን ሰዓት ሰርተውልናል በየቦታችን ገብተናል በቃ ቤት ተቃጥሎ ባዶ ቅርሳዎች አለ ኤግዛምፕል ብናገር እዛ አካባቢ ባዶ ቅርሳው አለ ደግፏል በጣም ነው ደግፈው ቦታቸውን በስራት ሰጥቶ በስራት እንደገና ደግሞ የስራቸውን ያከናውኑ በአግባቡ ነው መንግስቱን አስተዋጽኦ ያደረገው እግዚአብሔር ይስጣቸውና ለመንግስት ይሄንን ለኛ አስተካክሎ ሰጠን ቤት ሰርቶን ያው ቆርቆሮ ከላይ እነሱ ቢያደርጉ ከጎንኛ ነን ያዘጋጀነው አዘጋጅተን ይሁን ለዚህ አበቃን እግዚአብሔር ነጋዴዎቹ አከለውም ወደ ቀድሞ ስራችን ብንመለስም በገበያው የተዘጉና ስራ ያልጀመሩ ሼዶች በመብዛታቸው እንዲሁም በየመካከሉ መተላለፊያ መንገድ አለመኖሩ ለስራቸው እንቅፋት በመሆኑ እንዲቀረፍላቸው ጠይቀዋል ከላይ እስከታች ዝግ ነው ይሄ ለምን ይሄ ሰው በማጣቱ ነው ይሄ ከዚህ እስከታች ዝግ ከዚህ ዝግ እስቲ ሰው እስቲ ከሰዓት ነይና እዚህ ጋር የለም ይሄ ዝግ ነው ይሄ ዝግ ነው እኛም ሄጂያ መግቢያ ስላጣን ነው እዚህ መጥተን ምንሰራ ቦታውን ግብር አንከፍልም በማለት እንዲያድርጎ የሽንትና የቁሻሻ ማጠራቀሚያ ቦታው ነው እኛ ምንነግደው የምንበላ ነገር ነው በዚህ አካባቢ ደግሞ ጠቅላላ ዝግ ነው መንገድ የለም ምንም ዝግ ነው በዛም በዚህም ዝግ ነው በወቅቱ 139 የሚሆኑ ሼዶች የወደሙ ሲሆን ከባለድርሻ አካላት ጋር በቅንጅት በመስራት መልሶ የማቋቋም ተግባር የተከናወነ ሲሆን በቀጣይ ስራ ያልጀመሩ ቦታዎች ላይ መስራት የሚሹ ነጋዴዎችን የማሰማራት እርምጃ እንደሚወሰድም ተጠቁሟል ሼድን የሚያስተዳድሩ የራሳቸው የሆነ አካል ቢኖርም እንደነግኑ ማህበረሰብ ፍቃድ የማይሳወጡ በመሃል ላይ ሾልኮ የሚገቡ ሰዎችን የማጥራት ስራ እየሰራን ስለሆነ ቀጣይ ተግባራችን የሚሆነው እሱን እያጣራ የሥራ ውስጥ ላይ ያልገቡትን እንደገና ደግሞ ሼዱን ዘግቶ የሚቆዩትንና ስብራ ስምርት ላይ ያልገቡ ቦታዎችን ለይተን እንደ ከተማ አስተዳደር ይዘን ንጻ የማውጣት ስራዎቹ የቀጣይ ተግባር ይሆናል የሚለው ነገር ለመግለጽ ሼድ የተሰጣቸው ሰዎች ስራ ሳይሰሩ ያመታይ ግብር ብቻ ሲደርስ ብቻ እየከፈሉ ዝግ ያስቀመጡበት ሁኔታ ነው ያለው እነሱ አሁን ዝግ ያረጉበት አካባቢ አብዛኛው ቦታ ኦናው ነው ያለው በሂደት ግን እነኛ አካባቢዎች አሁን ዝግ ከመሆናቸው የተነሳ መንገዶች በጣም በጭቃ በተለያዩ ክረምት ሲሆን ስፔሻሊ ማንም ማለፍ የማይችልባቸው ቦታዎች አሉ እነኛን ግን በሂደት መንገዶችን የመክፈት ስራ የማስተረክ ስራ ዛሬ ካያችሁ አላቅም ሙስተራ አካባቢ አሁን በጣም የተዘጋንተን ነበር ዛሬ በግሬደር ሼብ አዘርገናል የንግዱ ዘርፍ ለከተማው እድገት የሚያበረክተው አስተዋጽኦ ከፍተኛ በመሆኑ በገበያ ቦታዎች ላይ የሚስተዋሉ ችግሮችን በመቅረፍ በቀጣይ የመስራት ፍላጎት ላላቸው ነጋዴዎችና ወጣቶች የማሸጋገሩ ስራ በትኩረት ይሰራል ያሉት ደግሞ የከተማው ከንቲባ አቶ ደመቀ ደጀኔ ናቸው እዛ ውስጥ ገብተው መነገድ መስራት ያለባቸው ስራት ወጣቶች ነጋዴዎች ስራ ማግኘት እንዲችሉ ከማድረግ አንጻር ያው መስራት አለብንና ጥበት ያለባቸውን ቦታዎች በማስፋት መንገዶችን በማውጣት ያልተያዙ
ወጣቶች ያልተያዙ ሸዶችንም ወጣቶቹ በዛ ዘርፍ ለመሰማራት የሚፈልጉ እንዲይዙ ከማድረግ አንጻር እንደ ከተማችን እንሰራለን። በዚያም ደግሞ ያው የገበ ምንጭም ከመሆኑ ጋር ተያይዞ በትኩረት አይተን መስራት እንደሚገባን ያመንበት ያየንበት ጉዳይ ነው። የንግድ ስርዓቱ ለማዘመን ሲባል በገበያው የተሰጣቸውን ስፍራ ተተው ወደ የመንገዱ በመውጣት የሚነግዱ ህገወጥ ነጋዴዎች ከድርጊታቸው ሊቆጠቡ እንደሚገባም መልእክት ተላልፏል። የገጠር መሬት አስተዳደርና አጠቃቀም ረቂቅ አዋጅ የመሬት ተጠቃሚነት መብትን የሚያሰፍንና ለአርብቶ አደሩ እውቅና የሚሰጥ መሆኑን የግብርና ሚኒስቴር አስታወቀ። በህዝብ ተወካዮች ምክር ቤት የግብር ጉዳይ እንዲሁም የህግና ፍትህ ጉዳይ ቋሚ ኮሚቴዎች በተሻሻለው የገጠር መሬት አስተዳደርና አጠቃቀም ረቂቅ አዋጅ ላይ ከህዝብና ከባለድርሻ አካላት ጋር መክረዋል። ከዚያ ለተገኘው መረጃ ማስረጃ አብታሙ። በግብርና ሚኒስቴር የመሬት ህግ ባለሙያ አበባው አበበ የረቂቅ አዋጁን ዓላማ ይዘት አስፈላጊነትና አጠቃላይ ድንጋጌዎችን በተመለከተ ሰፊ ማብራሪያ ሰጥተዋል። ረቂቅ አዋጁ ለሴቶችና ድጋፍ ለሚሹ የህብረተሰብ ክፍሎች በመሬት ላይ መብት የሚሰጥ፣ ወጣቶችን ተጠቃሚ የሚያደርግ፣ በመሬት ላይ የሚስተዋሉ የመልካም አስተዳደር ችግሮችን ለመቅረፍ የአርብቶ አደሩን መብትና ተጠቃሚነት ከማረጋገጥ አንጻር ተቃኝቶ የተዘጋጀ መሆኑንም ጠቅሰዋል። በዚህም የተጠቃሚነትን መብት ማስፋት፣ የከፊል አርብቶ አደር ና አርብቶ አደሩን የመሬት አያያዝና አስተዳደር ያካተተ የገጠር መሬት ምዘናና ቅየሳ ህጋዊ ማዕቀፍ የሰጠ መሆኑን ተናግረዋል። ዘርፈ ብዙ የሆኑ ጥቅሞች እንዲመጡ ለማድረግ የሚያስችል በመሆኑ የተጠቃሚነት መብትን ማስፋት ሁለተኛው ዓላማ ነው። ሶስተኛ ከአርብቶ አደር ጋር የተያያዘው ነው። መሰረታዊው ነገር በ456 1997 አዋጅ ላይ አርብቶ አደርን የሚመለከቱ ድንጋጌዎች በፍጹም አልነበሩትም። እና አርብቶ አደር ልክ እንደ አርሶ አደር አርብቶ አደር እየተባለ ሲቀመጥ ነበረ 456 97 ላይ። ነገር ግን ጥናቶችም ያሳዩት ምንድነው አርብቶ አደር የራሱ የሆነ የአኗኗር ዘይቤ፣ የራሱ የሆነ የመሬት አስተዳደር፣ የራሱ የሆነ የመሬት አያያዝ ስልት ያለው ጠቃሚ የመሬት አያያዝ አጠቃቀም ባህሎች፣ ህጎች ያሉት እና የራሱ የሆነም የቴኒር ታይፕ የመሬት ይዞታም አይነትም ያለው በመሆኑ እሱን በልዩ ሁኔታ ማየት አስፈላጊ ነው። የይዞታ ማረጋገጫ የምስክር ወረቀትን ለብድር ዋስትና ማስያዝ፣ የገጠር መሬትና ቅየሳ፣ የገጠር መሬት የመረጃ ስርዓት ረቂቅ አዋጅ መሰረታዊ ለውጥ ካደረባቸው ጉዳዮች መካከል መሆኑንም ገልጸዋል። በዚህም ማንኛውም ባለ ይዞታ በመሬት ላይ ያለውን የመጠቀም መብት በማስያዝ ከፋይናንስ ተቋማት ብድር ማግኘት ይችላል ብለዋል። በውይይቱ ላይ የተገኙት የተለያዩ ዩኒቨርሲቲ ምሁራን፣ የህግ ባለሙያዎችና ሌሎች የሚመለከታቸው አካላት የረቂቅ አዋጁን አስፈላጊነት በማንሳት በጥንቃቄ መታየት ያለባቸው ጉዳዮች ላይ ጥያቄና አስተያየት ሰጥተዋል። በረቂቅ አዋጁ የተካተተው የይዞታ ማረጋገጫ የምስክር ወረቀትን ለብድር ዋስትና ማስያዝ የሚለው ድንጋጌ በጥንቃቄ መታየት ካለባቸው ጉዳዮች ውስጥ የተጠቀሰ ሲሆን ምላሽም ተሰጥቶበታል። በሀገራችን ወደ 8 ሚሊዮን የሚሆኑ በየአመቱ የህግ ችግሮች ያጋጥማሉ የሚል አንድ ጥናት አለ። ከነዚህ ችግሮች ውስጥ ወደ 40% የሚሆኑት ጉዳዮች ከመሬት ጉዳይ ጋር የተያያዙ ናቸው። ስለሆነም አብዛኞቹን የፍትህ አካላት እያጨናነቁ ያሉ ጉዳዮች በፌዴራልም በክልልም የመሬት ጉዳዮች ስለሆኑ ያንን ለመፍታት በሚያስችል መልኩ ረቂቁ የተዘጋጀ እንደሆነ ቢቀመጥ መግቢያው ላይ ጥሩ ነው የሚል አስተያየት አለ። መሬትን አስይዞ ብድር የሚለው ጉዳይ ዝርዝር ነገር የለውም። ያበድራል ነው ይበደሩበታል ነው የሚለው። ለፋይናንስ ተቋማት የተሰጣቸው በተቋቋሙበት አዋጅ የተሰጣቸው ተግባርና ኃላፊነት አለ እና ከዛ አንጻር እኔ ጥንቃቄ የሚፈልግ ጉዳይ ነው የምለው። አንደኛ ከፍትሐ ብሔር ህጋችን ጋር የውል ህግ አለ። ከውል አንጻር ነው መበደርም ማበደርም የሚቻለው በውል ነው። ስለዚህ ከዛ አንጻር መታየት ያለበት ጉዳይ መኖር አለበት። ለብድር ዋስትና መስጠትን በሚመለከት እንደተባለው ጥንቃቄ ለማድረግ በጣም ጥረት ተደርጓል። ባለይዞታው እንዳይፈናቀል ግን ደግሞ ባለይዞታው አስፈላጊውን የሆነውን ብድር እንዲያገኝ ለማድረግ ሁለቱን ለማጣጣም ነው። የግብርና ሚኒስቴር ሚኒስትር ዴታ ፕሮፌሰር ኢያሱ ኤልያስ የመሬት አጠቃቀም ፖሊሲ በአገሪቱ አለመኖሩ የአካባቢ መራቆትንና የደን መጨፍጨፍ በማስከተሉ ወጥነት ያለው አዋጅ አስፈልጓል ብለዋል። ሚኒስትር ዴታው የተሻሻለው ረቂቅ አዋጅ መብቶችን ብቻም ሳይሆን በአካባቢ ጥበቃና እንክብካቤ ላይም ግዴታዎችን እንደሚያስቀምጥ ጠቅሰዋል። በተቻለ መጠን አስገዳጅ ሁኔታዎች፣ አሁን ለምሳሌ ሼር ክሮፒንግ የጋራ እርሻ ወይንም ኮንትራክት ፋርሚንግ በሚያደርግበት ጊዜ አስዳማ አፈር ላይ
نورا متكمن مسجد يسجد داله هواج كومبوست متكمن مسجد داله بيت كتوسنة سلوب درجة بلاي يا لو تدافعت مرتوشين لا كابيت بكرنا لا دن متهم تشالن يسكم دا የግብርና ጉዳዮች ቋሚ ኮሚቴ ሰብሳቢ ሰለሞን ላሌ ባስረጆች መድረክ ከባለ ድርሻ አካላትና ሌሎች ሐሳብ መስጫ መንገዶች ለአዋጅ ተቃሚ ሐሳቦች መሰብሰባቸውን ገልጸዋል። ከዛሬ ድረስ ባደረግናቸው ያስረጂ መድረኮች የግንዛቤ መፍጠሪያ መድረኮች እንዲሁም ደግሞ በዛሬው የባለ ድርሻ ይፋዊ መድረክ በርካታ ግብአቶችን አግኝተናል። እነዚህን ግብአቶች ይዘን ለአርሶ አደሮቻችን ለአርብቶ አደሮቻችን ተጠቃሚነት መረጋጋት እንዲሁም ደግሞ ለሀገራችን ብልጽግና ለማረጋጋት ተቃሚ የሆነ አዋጅ ለማውጣት እንሰራለን። ዘገባው የኢትዮጵያ ዜና አገልግሎት ነው።